የበሰቃ ሃይቅና የአዋሽ ወንዝ በመሙላቱ ስጋት ላይ መውደቃቸውን የመተሐራና ወንጂ ከተማ ነዋሪዎች ገለጹ። በከፋ ዞን የጊምቦ ኮንዳይ መንገድ ፕሮጀክት በጥገና ምክንያት ነባር መንገዱ በመቋረጡ የዞኑ 3 ወረዳዎች ባስከፊ የመሰረተ ልማት ችግር ውስጥ መውደቃቸውን ነዋሪዎች ገለጹ። በእንግሊዝ በኮሮና ቫይረስ ሲሰቃዩ የነበሩ የጤና ባለሙያዎችና ዜጎች ቫይረሱ ዳግም እንዳይገረሽ አስፈላጊው ጥንቃቄ ሊደረግ እንደሚገባ አሳሰበ። ምስባናናቸው ተናስሊም በድጋሚ እንደምናመሻችሁ ይህ ኢትዮጵያ ቴሌቪዥን ነው። ኢቲቪ 57 እንደቀጠለ ነው። ከዜናዎቹ ጋር አንተነህ ደግፌ ነኝ። በመልክት ቋንቋ ባልደረባይ በረከት ቀናው አብሮን ይቆያል። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ዲሞክራሲን ለመገንባት ከነጻነትና ከእኩልነት እሴቶች ባለፈ የወንድማማችነት እሴት ከምንም በላይ ትኩረት ሊሰጠው እንደሚገባ ገለጹ። ጠቅላይ ሚኒስትሩ በፌስቡክ ገጻቸው እንዳሰፈሩት እንደ ኢትዮጵያ ብዙሃ ማንነት ባላቸው ሀገራት ዲሞክራሲን ጽኑ መሰረት ላይ ለመትከል ብቻ ሳይሆን የሀገር አንድነት ለማጠናከር የወንድማማችነት እሴት እጅግ ወሳኝ ነው ብለዋል። ስለሆነም በሀገራችን የወንድማማችነት እሴት እንዲጎለብት የፖለቲካ ፓርቲዎች፣ የሲቪክ ማህበራት፣ የሀገር ሽማግሌዎችና ሌሎች የሀሳብ መሪዎች የበኩላቸውን ጥረት ማድረግ አለባቸው ሲሉ ጥሪ አቅርበዋል። ያለ ወንድማማችነት ዲሞክራሲ በጭንጫ መሬት ላይ የሚዘራ ዘር ነው ብለዋል ጠቅላይ ሚኒስትሩ። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አበቤ በቦሌ ክፍለ ከተማ ወረዳ 8 ሲኤምሲ አልታድ ሚካኤል በደረሰው የእሳት አደጋ ተዘዋውረው መጎብኘት ተጎጂዎችን አጽናኑ። በንብረት ላይ የደረሰው ጉዳት ከባድ ቢሆንም በሰው ሕይወት ላይ ጉዳት አለማድረሱን ገልጸው የከተማ አስተዳደሩ በአደጋው የተጎዱ ወገኖችን ለማቋቋም አስፈላጊውን ድጋፍ እንደሚያደርግ ወይዘሮ አዳነች አበቤ አረጋግጠዋል። የእሳት አደጋው ወደ ሌሎች አካባቢዎች እንዳይስፋፋ የእሳትና አደጋ ስጋት ስራ አመራር ኮሚሽን፣ የአደጋ መከላከል ሰራተኞች፣ ፌዴራል ፖሊስ፣ የአዲስ አበባ ፖሊስና አካባቢ ማህበረሰብ በመተባበር አደጋውን በቁጥጥር ስር መዋላቸውን አቶ ጉላት ገልጸዋል። የእሳት አደጋው መንስኤም እየተጠራ መሆኑም ተገልጿል። በአደጋው 12 ሚሊዮን ብር የሚገመት 18 የንግድ ሱቆች፣ 11 መጋዘኖችና አንድ ባርና ሬስቶራንት ጉዳት የደረሰባቸው ሲሆን 48 ሚሊዮን የሚሆን ንብረት ደግሞ ለማዳን መቻሉን የአዲስ አበባ ከተማ እሳትና አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ቡድን መሪ አቶ ጉላት ጌታነህ ገልጿል። ዘገባውን ያደረሰን የአዲስ አበባ ከተማ አስተዳደር ፕሬስ ሴክሬታሪያት ጽህፈት ቤት ነው። የኢትዮጵያ አምባሳደሮችና ዲፕሎማቶች በተሻሻለው የውጭ ጉዳይ ፖሊሲ ረቂቅ ሰነድ ላይ ተወያዩ። ማሻሻያው ብሔራዊ ጥቅምን፣ ኢኮኖሚያዊ፣ ዲፕሎማሲያዊና ቀጠናዊ ትስስር ላይ ትኩረት ማድረጉ ተገልጿል። አለማየሁ ታደለ ተጨማሪ አለው። ከ18 ዓመታት በፊት የተቀረጸው የውጭ ጉዳይና ብሔራዊ የደህንነት ፖሊሲና ስትራቴጂ ማሻሻያ ተደርጎበታል። ዲፕሎማሲያዊ ተልኳችን ለሀገራዊ ብልጽግናችን በሚል መርሆ በተዘጋጀው ስልጠና ላይ በመሳተፍ ላይ ያሉ የኢትዮጵያ አምባሳደሮችና ዲፕሎማቶች በተሻሻለው የውጭ ጉዳይ ፖሊሲ ረቂቅ ሰነድ ላይ ተወያይተዋል። ረቂቅ ሰነዱ ጠንካራ ስራዎችን የማስቀጠልና ክፍተቶችን ለመሙላት በሚያስችል መልኩ መዘጋጀቱን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ተናግረዋል። ኢትዮጵያ በዓለም አቀፍ ደረጃ፣ በአህጉር ደረጃ፣ በአካባቢ ደረጃ ለምሳሌ ለአፍሪካ ነጻነት ስታደርጋቸው የነበሩ ነገሮች ደቡብ አፍሪካ ላሉት ለተለያዩ ሀገሮች ስታደርገው የነበረው የነጻነት ተጋድሎ ድጋፍ፣ ጎረቤት ሀገሮችም ደቡብ ሱዳን ጀምሮ ሌሎችንም አካባቢዎች በመርዳት ደረጃ ስታደርጋቸው የነበሩ እንቅስቃሴዎች፣ ከዛም አልፎ ሰላም ጥበቃ ረገድ ከኮንጎ ጀምሮ በኮሪያ እንደገና አሁን በጎረቤት ሀገሮች በሶማሊያ፣ በብሩንዲ፣ ሩዋንዳ ያደረገቻቸው ለሰላም ያደረገቻቸው እንቅስቃሴዎች፣ እነዚህ በሙሉ ለውጭ ግንኙነታችን በምን ያህል ፋይዳ እንዳላቸው ይቀምራል። ፖሊሲው በቀጠናዊ ትስስር፣ በኢኮኖሚ ዲፕሎማሲ፣ በውጭ የሚኖሩ ትውልደ ኢትዮጵያውያን በሀገራቸው ተጠቃሚ በሚሆኑበት ሁኔታና የዓለም አጀንዳ እየሆነ በመጣው አየር ንብረት ለውጥ ላይ ትኩረት ማድረጉም ተገልጿል። ዓለም በአንድ ዋልታ በምትመራበት ዘመን የነበረውን ፖሊሲ ዛሬ ደግሞ ብዙ ዋልታዎች ከዚህም ከዚያም ብቅ እያሉ ባሉበት ሁኔታ ካለው ፖሊሲ ጋር የተለየ ነው መሆን ያለበት እና ይህን ሁሉ ከግምት ያስገባ ነው የሚሆነው። በውይይቱ የተሳተፉ አምባሳደሮችና ዲፕሎማቶች ማሻሻያው ሀገራዊ ክብርን የሚያስጠብቅና የወቅቱን ነባራዊ ሁኔታ ከግምት ያስገባ መሆኑን ተናግረዋል። ባለፉት ቀናት ባደረግናቸው ውይይቶች አንዱ
የዲፕሎማሲው ማዕከል በአራት እና አምስት አበይት ጉዳዮች ላይ ያተኮረ ነው። አንዱ አገራዊ ክብር የሚለው ነው። ሁለተኛው የዜጎች ክብር ነው። ሶስተኛው ጎረቤት አገሮችን ያተኮረ የዲፕሎማሲ ስራ እንሰራለን። ግንኙነትን ማጠናከርና ዓለም አቀፋዊ ሁኔታዎችን ያገናዘበ የዲፕሎማሲ ስራ እንደምንሰራ ነው። የኢትዮጵያ እንግዲህ ዲፕሎማሲ ስራ በጣም ስኬታማ አገር ነች የሚል እይታ ነው ያለን። ከጥንት ጀምሮ ማለት ነው ኦልሞስት ሴንቸሪ ያስቆጠረ በጣም የተሳካ በአንት ኮሎኒያሊዝምን በመዋጋት ሊሆን ይችላል፣ አፓርታይዝምን በመዋጋት አፍሪካን አንድ ላይ በማምጣት የአፍሪካ አንድነት ድርጅት ተብሎ ይጠራ የነበረውን በማቋቋም አሁንም የአፍሪካ ህብረትን በማቋቋም በሰላም ጥበቃ ከኮሪያ ኮንጎ ጀምሮ እስከ አሁን በሱዳን እና በሶማሌ ከፍተኛ አስተዋጽኦ እናደርጋለን። ስለዚህ ይህ እንደ እሴት ቆጥረን እንደ ወረት ቆጥረን በዚህ ላይ ቢውልድ የማድረግ ነው። በዲፕሎማሲ መስክ ህዝቡ እንደ ብሔራዊ መግባቢያ አጀንዳ የሚቆጥረውን የህዳሴ ግድብ የብሔራዊ ጥቅም አንዱ አካል አድርጎ እንደሚሰራበት አምባሳደር ዲና ሙፍቲ ተናግሯል። የግድብ ጉዳይ የሉዓላዊነት ጉዳይ ተደርጎ እየተወሰደ ያለበት ነገር ነው፣ ሁኔታ ነው ያለው። ኢትዮጵያውያኖች እንደ ናሽናል ኮንሰንሰስ እንደ ብሔራዊ መግባቢያ አጀንዳ የያዙት ጉዳይ ነው፣ ፕሮጀክታቸው ነው፣ ያለምንም ልዩነት እየደገፉት ያለው ፕሮጀክት ነው። ይህንንም በውጭ ያለው የውጭ ግንኙነታችንም ይህን ፕሮሞት ማድረግ ብሔራዊ ጥቅምን ፕሮሞት ከማድረግ ትይዩ የሚታይ ጉዳይ ነው። ጤናችን እጃችን ላይ በሆነበት በዚህ ጊዜ እጃችን ምን እንደሚነካ በጥንቃቄ መከታተል አለብን። አብረን በሚናሳልፈው ውሏችን ውስጥ ስንሸጥ፣ ስንገዛ፣ ስንሰጥ፣ ስንቀበል፣ ስንቆጥር ከጥሬ ገንዘብ ጋር በሚኖረን ንክኪ ለኮሮና ቫይረስ የመጋለጥ እድላችን የሰፋ ይሆናል። ከመቼውም ጊዜ በበለጠ ጥንቃቄ በሚያስፈልግበት በዚህ ወቅት ባንካችን ወደ እርስዎ የበለጠ በመቅረብ አካላዊ ርቀቶን ጠብቀውና ከንክኪ ተቆጥበው ባሻው ቦታ የፈለጉትን አገልግሎት ማግኘት የሚችሉባቸውን ቀላልና ቀልጣፋ አገልግሎቶችን ማስፋቱን ቀጥሏል። በሞባይል ባንኪንግ፣ በሲቢኢ ብር፣ በኢንተርኔት ባንኪንግ፣ በኤቲኤም እና በፖስ ማሽኖቻችን በመጠቀም ሁሉንም ክፍያዎትን ፈጽመው ጊዜውን እየቆጠቡ ከምንም ነገር በላይ ውድ የሆነውን ጤናውን ይጠብቁ። ባንኮን በእጆ ይዘው በቤቶ ይቆዩ። እጆን ከንክኪ በማድረግ የኮሮና ቫይረስ ተጋላጭነትን ይቀንሱ። አሁን ባንኮም ጤናውም እጆ ላይ ነው። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። በስልጣና ላይ የሚገኙ የደቡብ ክልል አመራሮች ለገበታ ለሀገር ፕሮጀክት ያንዶር ደሞዛቸውን ድጋፍ ለማድረግ ቃል ገቡ። አመራሮቹ በአዲስ እይታ የተጀመረውን ሀገርን የማልማትና የማስዋብ እቅድ ሀገሪቱ በሚፈለገው ልክ ያልተጠቀመችበትን የቱሪዝም ኢንዱስትሪ የሚያነቃቃውና በኢኮኖሚ ውስጥ የሚኖረው ድርሻ የሚያሳድግ እንደሆነም ተናግረዋል። የሸገር ፕሮጀክቶች ውጤትም የመንግስት የማስፈጸም አቅም የታየበት እንደሆነም ገልጸዋል። ሚካኤል ገዙ የአመራሮቹን አስተያየት አሰባስበዋል። በዚህ ስልጠና ላይ የቲዮሪ ወይ ደግሞ ያስተሳሰብ ስልጠና ብቻ አይደለም እየወሰድን ያለነው፣ ተግባር የተሰሩ ነገሮችን ጨምሮ እያየን እየተመለከትን ያለንበት ሁኔታ አለ። በዚህ ሂደት ውስጥ የገበታ ለሀገር ፕሮጀክት ያለንን አቅም ወደ አንድ አሰባስበን ሀገር ማልማት የሚቻልበት ወደ ብልጽግና መሻገር የሚቻልበት ትልቅ ትልም እንደሆነ ማየት የቻልንበት ሁኔታ አለ። እቺ ሀገር ትልቅ ነበረች፣ ትልቅ መሆን አለባት ብለን ስንል ከሀሳብ ባለፈ በተግባር የተረጋገጠውን ነገር ስንደግፍና በጋራ ስንቆም ስንተባበር ነውና ከደሞዝ ባለፈ የምንደግፈው ስለሆነ ምንም ጥርጥር የለውም። በጋራ እንቆምና ብልጽግና እናረጋግጣለን የሚል እምነት ነው ያለኝ። በዚህ ፕሮጀክት ላይ ሙሉ አቅማችን እና ሙሉ ጉልበታችንን ለማዋል ትኩረትና ርብርብ የምናደርግበት ሂደት ነው። እንግዲህ እንደምታውቁት ህዳሴው ላይ ሁሉም ኢትዮጵያዊ ርብርብ አድርጓል። ይህም ፕሮጀክት በዛ ደረጃ ትኩረት ተሰጥቶት ሊሰራ የሚችል ነው በሚል ተግባብተን የአንድ ወር ደሞዛችን የለቀቅንበት ሂደት ነው ያለው። አሁን የተጀመረው በአማራ ክልል፣ በኦሮሚያና በደቡብ ክልል ሶስቱ ቦታዎች ላይ መንግስት ተሞክሮ ለማስፋት ሰፊ ስራዎችን እየሰራን ያለ እኛ በደስታ ነው። በጣም ተሰምቶን በጣም ደስ ብሎን በደስታ ነው ይሄን አሁን በአመራርን እያስተባበረን እያወጣን ያለ ነው። በቀጣይም ባለሙያውንም አርሶ አደሩንም በዚህ ዘንድ አቀናጅተን ገንዘብ እንዲያዋጡ በሀሳብም እንዲደግፉ በእውቀትም እንዲደግፉ የመቀስቀስና የማቀናጀት ስራዎችን እንሰራለን። ላውንች ከተደረጉ ሶስት ፕሮጀክቶች አንዱ ኮሻ ሆኖ ላውንች መደረጉን ስንሰማ
የተሰማን ደስታ እጅግ በጣም ወደራ ነበረው እኔ እንደ ወረዳይም በወረዳ ደረጃታችን ባለቤትም ከመሆነ ረገድ የሁሉም ወረዳ አምራር የአንድ ወር ደሞዝ ለመልቀቅ ወሰናል የሁሉም የወረዳ መንግስታተኛ የአንድ ወር ደሞዝ ለመልቀቅ ወሰናል ይሄን ብቻ አይደለም ፕሮጀክቱ እስከሚያልቅ ድረስ እስከሚጠናቀቅ ድረስ አስፈላጊውን ሁሉ ለማክፈል ነው ቃል የተገባለው ከመንግስታተኛ እስከ አርሶ አደሩ ድረስ ማለት ነው ከዚህ ቀደም የነበረው ግብርና ላይ ብቻ ተንጠልጥለን ነበር ስንሄድ የነበረው አሁን ይሄን ከዚህ የሚያስወጣ ነው ግብርና ዋናው የኢኮኖሚ መሰረታችን ነው ከዚህ ባሻገር ግን ያልተጠቀምንበት ትልቅ አቅም የቱሪዝም ገቢ ነው ስለዚህ ይሄን ቱሪዝም ኦን አርጎ ገቢውን ከፍ ከማድረግ አንጻር የውጭ ምንዛሬ ከማስገኘት አንጻር ትልቅ ፋይዳ ያለው ነው baga barara kumala mukudasad sininga yecha man ethiopia un saba filamin diya kesertan diya laertan un barakan baranaga baragamachu barabaradina baratokumma barolian barakandeban pai barakandeban ikat innana van gudda kambe gudana van tega kambe ማራሞ ቱማና ፋኑ መታቤ ማራው መኒ አባሞ ቱማቤ ሲኒያ ጎዱንጀ ኢቲቪ 57 እንደቀጠለ ነው በኢትዮጵያ በኮሮና ቫይረስ ከተያዙ ሰዎች ውስጥ ወደ ጽኑ ህሙማን ክፍል የሚገቡ ታማሚዎች ከቁጥር ከጊዜ ወደ ጊዜ እየጨመረ ነው ከኢትዮጵያ ህብረተሰብ ጤና ኢንስቲትዩት የድንገተኛ አደጋ ምላሽ ኬስ ቲም የሳይኮሶሻል ዘርፍ አስተባባሪ አቶ ሄኖካሉ የኮሮና ቫይረስ ማህበረሰባዊ ስርጭቱ በመስፋፋቱ በቫይረሱ የሚያዙ ሰዎች ቁጥር እንዲጨምር በማድረግ በለይቶ ማቆያዎች የሚሰጡ የጤና አገልግሎቶች ላይ ጫና ፈጥሯል ብለዋል። ታው ማህበረሰብ ውስጥ አለ ህክምናውን ክትትል እናደርግላቸውንም በመረመርን ቁጥር እነኚህ ድጋፍ የሚያስፈልጋቸው ታካሚዎችንም ቁጥራቸው እየጨመረ ስለመጣ ስለዚህ ተጋላጭነት ስላላቸው ተጋላጭ ሆነ ደግሞ የተለያየ የኮሞርቢዲቲ ምንለው እንደዚህ ያላቸው እርዳታ ሊፈልጉ ይችላሉ ከዚህ በፊት የላይኛው የመተንፈሻ አካል ችግር እንደባር ተጓዳኝ ችግሮች እንደሱ ያላቸው ብዙ ጊዜ ድጋፍ ሊጠይቁ ይችላሉ ለዚህ ቁጥራቸው በዛ ቁጥር የማሽን ገዛ የሚፈልጉ ታካሚዎቻችን በዛ ቁጥር እየጨመረ ነው የመጣው ማለት ነው የቫይረሱ ስርጭት ከቁጥጥር ውጪ ሆኖ ዜጎችን ህይወት አደጋ ላይ ከመጣሉ በፊት ማህበረሰቡ የመከላከያ ጥንቃቄ ላይ ትኩረት እንዲያደርግም ተጠይቋል። ህክምና በተፈጥሮ ውድ ነው። ምናተኩረው ላለመታመም ነው። የኛም ስትራቴጂያችንን እስካሁንም ሲሰራ የነበረበት ታካሚዎቻቸው ወይም ዜጎች እንዳይታመሙ ነው። ከታመሙ በኋላ ግን የህክምና እርዳታውን እንዲያገኙ መንግስት ያዘጋጃቸው ፋሲሊቲዎች አሉ። ስለዚህ እሱን መመከትም እንችልበት ደረጃውን በሄደ ቁጥር ምንችልበት ደረጃ አይደለም አሁን ባለው መንግስት ጥረት እያደረገ ነው ነገር ግን የሚመጡ ኬዞች የጨመሩ በሄዱ ቁጥር እኛም አክሞ የህክምናው ፋሲሊቲዎቻችን ያን መመከት አቅማቸው ያን ያህል ላይሆን ይችላል እዚህኛ የምንፈልገው ሰው ላለመታመም ጥረት ያደርግ ነው ከታመመ በኋላ ግን ምንችለው እናደርጋለን ምንችለው እናክማለን ከከማችን በላይ ሆነውን ግን የማህበረሰቡ ራሱን በመከላከል ሱሬ እንዲያገዘን ነው ያበረታታን ያለ ነው ዛውን ኬዞች እየመጡ ነው ወረፋም ይጠብቁ ሊኖሩ ይችላሉ እንዳስፈልጊነቱ ማሽል ላይ ታካሚ ካለን እሱ እስኪነሳ ሌላው መጠበቅ አለበት ይሄ ሴናሪዮ የኢትዮጵያ ሴናሪዮ ብቻ አይደለም የትኛውም ዓለም ብትሄድ እየተጠበቀ ነው ሁሉም ይስተናገደውና ይሁሉ የሆነው የራሳችን ኃላፊነት ካለመወጣት የተነሳ ስለሆነ ሁሉም ማህበረሰብ የራሱን ኃላፊነት በጥንቃቄ ከተወጣ ይሁሉ አይመጣም ማለት ነው ስለዚህ በነጻነት ምን ተነፍሰውን አየር በማሽን ገዛን ተንፍስ ይያልነው እሱ ደግሞ ሊያዋጣ ይችላል ስቃይም አለው ራሱን የቻለ
ስቃይ ስላለው እሱን አናበረታታም። ስለዚህ መከላከሉ ላይ ነው አሁንም እንደ መንግስትም ያለን አቅጣጫ መከላከሉ ላይ ማተኮር ነው። ስለዚህ ሁሉም በኃላፊነት ወስዶ ራሱን ለበሽታው ላለማጋለጥ መጣር አለበት ነው ምንለበኛ በኩል። በከፋ ዞን የጊምቦ ቆንዳ መንገድ ፕሮጀክት በጥገና ምክንያት ነባር መንገዱ በመቋረጡ የዞኑ 3 ወረዳዎች ባስከፋ የመሰረተ ልማት ችግር ውስጥ መውደቃቸውን ነዋሪዎች ገለጹ። ችግሩ ባጭር ጊዜ ካልተፈታ ወረዳዎቹ ምንም አይነት የማህበረ ኢኮኖሚያዊ ግልጋሎቶችን ማግኘት እንደማይችሉ ገልጸዋል። አያለ በባው አዘጋጅቶታል። አለማየሁ ታደለ ያቀርበዋል። የካፋን ዞን ከሶስት ወረዳዎችና ከአጎራባች ሻካ ዞን የሚያገናኘው መንገድ በግንባታ ምክንያት በመቋረጡ ላለፉት 5 ወራት በእነዚህ አካባቢዎች የገቢም ሆነ የወጪ እንቅስቃሴ ቆሟል። በካፋ ዞን የሚገኙት የገዋታ፣ ገሻና ሳይለም ወረዳ ነዋሪዎች ከዞኑ ከተማ ቦንጋ ጋር የሚያደርጉት ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እንቅስቃሴዎችንም ካቆሙ ቆይተዋል። ከወረዳዎች ለህክምና የሚላኩ ታካሚዎች ወደ ጤና ተቋማትም መድረስ አልቻሉም። ይሄ መንገድ ተቆርጦ ሆይ እንደምታዩ ሆኗል። ይህ ሲሆን ደግሞ በዚህ ሳምንት ውስጥ በዚህ 15 ቀን አንድ እናት አጥተናል። በዚህ መንገድ ማለት ነው መትረፍ ስትችል መዳን ስትችል ያልዳነች እናታችን ሙታለች። በሰላማዊ መንገድ ጤና ጣቢያ ከወለደች በኋላ ሆስፒታል መድረስ ስትችል ደም በመፍሰስ ሙታ አጥተናታል። ከዚህ አንጻር ይሄ ነው በደላችን፣ ከዚህ ይጀምራል። ብዙ ሴቶች ታች አሉ። የፌደራል መንግስትም ሆነ በሴት አምላክ ይዘናል፣ ይሄን ጉዳይ ለኛ እንድፈታልን እንፈልጋለን። ወረዳዎቹ የሚገኘው ከፍተኛ የቡና ማርና እንስሳት ሀብት ወደ ማዕከላዊ ገበያ ማቅረብ ባለመቻሉ አምራቾችም ሆኑ ነጋዴዎች ለከፍተኛ እንግልት መዳረጋቸውን ይናገራሉ። በተለይ እኛ ወረዳ ብዙ ኢንቨስተር ያቀፈ ነው። ብዙ ቡና አምራች አርሶ አደርም አለ፣ ብዙ ቡና አምራች ኢንቨስተሮች አሉ። ሁሉም ያመረቱት ምርት አውጥቶ ሽጦ ለመጠቀም አልቻሉም። መንግስትም የሚያገኘውን ጥቅማ ጥቅም አጥቷል። እንደው በተለይ ውድ የሆነ ቡና ተገዝቶ ከተሰበሰበ በኋላ ወደ ገበያ ለመውጣት መንገዱ በመዘጋቱ ምክንያት ብዙ ቡና ከስሮ እንደቀረ ይገመታል። ይህን መንግስት የሚያውቃል። ይህን ችግር ያላወቀ የመስሪያ ቤት የለም። ከወረዳ እስከ ፌዴራል ያለው ባለስልጣኖች በደንብ ያውቃሉ። ግን ወረዳ የአቅሙን ያህል የታገለ ነው፣ ዞኑም የአቅሙን ያህል የታገለ ነው። መርዳት የሚገባ እየተቻለ እያየን እያስጨረሱን፣ ከክልል በላይ ያሉ ባለስልጣኖች እያዩን እኛን እንደ ሞተ ቆጥሮ እንደ አስክሬን ወይም እንደ ተራ እቃ ገምተው ነው የጣሉን። የፋብሪካ ውጤት የሸቀጥ የሚባል ነገር የለም። በቃ ህዝቡ ተስፋ ቆርጧል። ከዚህ በኋላ እርግጠኛ ነኝ ከ10-15 ቀን በኋላ ቅጠላቅጠል በጥሶ ወደ መብላት ሰው ይገባል። ጨው ሁሉ ማግኘት አንችልም። 1993 ዓ.ም ዴራ ማሻ በሚል የመንገድ ፕሮጀክት በኢትዮጵያ መንገዶች ባለስልጣን የተገነባው ይህ መንገድ ላለፉት 15 ዓመታት ያለምንም ችግር ሲያገለግል ቆይቷል። መንገዱን በ2010 ዓ.ም በአስፓልት ደረጃ ለማሳደግ በወጣው ጨረታ መሰረት ኦርኪድ የተባለው አገር በቀል ተቋራጭ ስራ ቢጀምርም ምንም አይነት የስራ እንቅስቃሴ ሳያደርግ ነባሩን መንገድ በመቁረጥ ህዝቡን ለእንግልት ዳርጓል ይላሉ ነዋሪዎቹ። ይህ መንገድ በመበላሸቱ ምክንያት እኛ አሁን ከዚህ ከወረዳችን ርዕሰ ከተማ እስከ ጅማ ያለው እርቀት 160 ኪሎ ሜትር ብቻ ነበረ። አሁን ግን ነጋዴው ማህበረሰብ ይሄ መንገድ በመበላሸቱ እቃ ምቶ እየተጠቀመ ያለው 450 ኪሎ ሜትር በላይ መንገድ ተጉዞ በኢልባቦር አድርጎ በመቱ ዙሮ በማሻ አድርጎ ነው የሚመጣው። ስለዚህ እንግልቱ በጣም ከባድ በመሆኑ ብዙ ነጋዴ ከንግድ ላይ ወጥቷል። አርሶ አደርም እየተጨነቀ ነው። ንግዱ ማህበረሰብም ተጨንቋል። አሁን ካሁን በኋላ ለመጪው ዓመት መንግስት ግብር ማግኘትም አይችልም። ለነጋዴዎች ምን አይነት ካሳ መንግስት እንደሚከፍል በምን አይነት መልኩ እንደሚያስተዳድር በጣም ጥያቄ ውስጥ የሚያስገባ ነገር ስለሆነ መንግስት በአስቸኳይ ይሄን መንገድ አሰርቶ ውጤታማ እንዲሆንና ህዝቡ ከገባበት ችግር ማውጣት የማይችል ከሆነ በህዝብና በመንግስት መካከል ያለው ነገርም አደጋ ነው። ይህም ብቻ ሳይሆን በአሁኑ ሰዓት ድንገተኛ ህመም የሚያጋጥም ሰው እንደማይተርፍ ነው። እናም በአሁኑ ወቅት በከፋ ዞን የገዋታ፣ ጌሻና ሳይለም ወረዳ ነዋሪዎች ከዞኑ ከተማ ቦንጋ ጋር በዚህ መልኩ በእግር በአስቸጋሪ ሁኔታ ለመገናኘት እየተገደዱ ነው። አማራጮችን ማግኘት በጣም ከባድ ነው። በጨለማ ውስጥ ሆነህ ንጋትን መፈለግ በጣም ከባድ ነው። በጨለማ ውስጥ ሆነህ ብርሃንን መመልከት እጅግ ቁርጠኝነትን የሚጠይቅ ሁኔታ ነው ያለው። በዚህ ሰዓት የጤና ተግባራትን ማከናወን አይቻልም። በዚህ ሰዓት የመማር ማስተማር ስራዎችን እራን ማድረግ አንችልም። የ2013 የመማር ማስተማር ስራ ለማስጀመር ዝግጅት ላይ እንገኛለን። ግን በየትኛው መልኩ የትምህርት ግብዓቶችን ማሟላት ትችላለን? በዚህ ሰዓት ለህፃናት ክትባት ያስፈልጋል። በየትኛው የክትባት መድኃኒቶችን ማስገባት ትችላለን? ስለዚህ ያለ ተስፋ ወደ ላይ እንጮኋለን የሚሰማን ቢኖር፣ አቤት እንላለን የሚሰማን ቢኖር ተስፋችን ወደ ላይ ብቻ ነው የመፍትሄ አካል። ይህን ሲባል ግን በየትኛው መልኩ ይህ ህዝብ የሚፈልገው
ህዝብ የሚፈልገው በተከሸና አንደበት በተሰካከለ ንግግር ምላሽ እንዲሰጠው አይደለም ንግግር እንዲሰጠው አይደለም እኛ የምንፈልገው እናት ትዳንልን ነው እኛ የምንፈልገው የሚያስፈልግ ለህብረተሰባችን ፖለቲካዊ ኢኮኖሚያዊ ማህበራዊ ጉዳዮቻችን አሳልጠን ለመምራት የሚያስችለን ነገር ይኑረን ነው በአሁን ሰዓት ላይ እኛ የምንፈልገው ነገርና ጨለማ ውስጥ ያለን ሰዎች ነን የሚመለከተው ባድርሻ አካልም ኦሬዲ መፍትሄ ይሰጣል ብለን እየተበቀን ያለንበት አግባብ ነው ያለው ተስፋ ሰጪ የለም አሁንም ቢ ተስፋ ሰጪ የሆነ ነገር የለም በስፍራው የሥራ እንቅስቃሴ ባለመኖሩ የመንገዱን ተቋራጮች ማነጋገር አልተቻለም በዚህ ጉዳይ ላይ በአራት ማዕዘን የዜና ውጃችን ተጨማሪ መረጃ የሰጡን በኢትዮጵያ መንገዶች ባለስልጣን የፕሮጀክቱ አማካሪ አቶ ሙሉነህ አደራም እንዳሉት ቦታው ከዝናብ ጋር በተያያዘ ለስራ አስቸጋሪ ሆኗል። በእኛ አገላለጽ ከ41 እስከ 45 የሚባል ቦታ ነው። በጣም የተበላሸ ቦታ አሁን እያየሁት ነበር እኔም ፊልሙን እና ይሄንን ለመጠገን ምናደርገው ጥረት በጣም ከፍተኛ ችግር ፈጥሮብናል ምክንያቱም አካባቢው በጣም ዝናባማ ነው በቀን 2 ጊዜ 3 ጊዜ እየዘነበ የሚያስቸግር ሁኔታ ስላለ ችግሩ ተፈጥሯል ሪሊ ሰውም ተቸግሯል እና አብረን ነው ለመስራት እየታገልን ያለ ነው ፕሮጀክቱ መዘግየቱን ያመኑት አቶ ሙሉነህ ባለስልጣኑ በዚህ ላይ ስለወሰደው እርምጃ ማብራሪያ ሰጥተዋል ባለፈው ጁን 2 ላይ 92% of the time አልቆ ፐርፎርም የተደረገው ግን 8% ብቻ ስለሆነ ይሄንን ነገር ካሁን በኋላ ሊያሻሽሉ ስለሚያችል ኮንትራክተሩም ደካማ አፈጻጸም ስላለው ማቋረጥ አለብን ብለን ተቋረጠ ፕሮጀክቱ ይሄ ማክሲማም እንትም ማለት ነው በቃ ተርሚኔት ተደረገ እና በቃ ይሄንን አድርገን ግን ቀጣው ተርሚኔት ይደረግም ቀጣው ህዝቡ እንደው አትሊስት ኮኔክት ሊሆን የሚችልበት መንገድ ካለ እንዲገናኝ ጥገና ስራውን ቀጠልን የተገና ስራውን በጣም ቻሌንጂንግ ነው ሮባ መገርሳ ባላሎ የኢትዮጵያ ባህር ትራንስፖርት እና ሎጂስቲክስ አገልግሎት ድርጅት ዋና ስራ አስፈጻሚ ነኝ ለመላው ኢትዮጵያውያን እንዲሁም ለክብራን ደንበኞቻችን በሙሉ እንኳን ለ2013 ዓመተ ምህረት በሰላም አደረሳችሁ 2012 በጀት አመት የድርጅታችን በሁሉም የጭነት አይነቶች በሁሉም አገልግሎቶቻችን ከ11 ሚሊዮን ቶን በላይ ገቢና ወጪ ጭነቶችን የተለያየ አገልግሎት ለመስጠት አቅደን እቅዳችንን በተሟላ ሁኔታ መፈጸም ችለናል በዚህም ወደ 11 ሚሊዮን የሚጠጋ ለገቢና ወጪ ጭነቶች በድርጅታችን የተለያየ አገልግሎቶች አግኝተው ተስተናግደዋል በ2013 የኢትዮጵያ ጭነት ገቢ ጭነት በተለይ በከፍተኛ መጠን እንደሚያድግ ይጠበቃል ወጪ ጭነትም በተመሳሳይ ከዚህ ወጪ ጭነትና ገቢ ጭነት መጠን አንጻር ድርጅታችን ከ12.7 ሚሊዮን ቶን በላይ ለኢትዮጵያ ገቢና ወጪ ጭነቶች የተለያየ አገልግሎቶች እንሰጣለን ብለናል አዲሱ አመት የሰላም የብልጽግና የስኬት እንዲሆንልን በዚህ አጋጣሚም ደንበኞቻችን አብረን የምናድግበት አብረን የምንበለጽግበት መልካም የተሳካ አዲስ አመት እንዲሆንልን እንመኛለን ባለፉት 24 ሰዓታት በ21360 ሰዎች ላይ በተደረገ የኮሮና ቫይረስ ምርመራ 1105ቱ በቫይረሱ መያዛቸው ተረጋገጠ 416 ሰዎች ደግሞ ከቫይረሱ አገግመዋል የ18 ሰዎች ህይወት ማልፈዋል 303 ሰዎችም በጽኑ ህሙማን ህክምና ውስጥ እንደሚገኙ የጤና ሚኒስቴር መረጃ ያመለክታል የአዋሽ ወንዝና የበሰቃ ሐይቅ በመሙላቱ ስጋት ላይ መደቃቸውን የመተሃራና ወንጂ ከተማ ነዋሪዎች ገለጹ በዚሁ ሳቢያ በሺዎች የሚቆጠሩ ዜጎች ችግር ላይ ወድቀዋል በጎርፍ አደጋው የተጠቁ የህብረተሰብ ክፍሎችን ሐሳብ ተከታትለን መለስ አዲስ ከተማ ወይም ሀሮአዲ የሚባለው ከተማ እንዳለ ተበልቷል አሁን ሰው ያለው ከአንደኛ እዚህ መርኪ የሚባለው ትምርት ቤት ውስጥ ነው ሌላ ደግሞ ትንሽ ከፍ ያለ ቦታ አለ እቃውን ጥሎ ቤቱ ሁሉ እየወደቀ ነው እቃውን ጥሎ እዛ ከፍተኛው ቦታ ላይ ነው ጠቅላላ ያለው እና ወደዚህም ማምጣት ራሱ በጣም ከባድ ነው መንገዱ ሁሉ ሞልቷል
አዲስ ከተማ ወይ ማሃሮአዲ የሚባለው ከተማ እንዳለ ተበልቷል። አሁን ሰው ያለው ከአንደኛ እዚ መርቲ የሚባለው ትምርት ቤት ውስጥ ነው። ሌላ ደግሞ ትንሽ ከፍ ያለ ቦታ አለ። ቃውን ጥሎ ቤቱ ሁሉ እየወደቀ ነው። ቃውን ጥሎ እዛ ከፍተኛው ቦታ ላይ ነው ተግላላ ያለው እና ወደዚህም ማምጣት ራሱ በጣም ከባድ ነው። መንገዱ ሁሉ ሞልቷል። እና እዚ መርቲ ተግላይ ሰፈር የሚባለው ሰራ 11000 ሰራተኛ ያለበት እዛ አልገባም። እስካሁን ሰው በሙሉ ወጥቶ ግድብ እየገደበ ነው። በእንትን በማዳበሪያ አፈር እየሞላ ግድብ እየተገደበ ነው ያለው። ዶንዝ በአሁን ሰዓት በከፍተኛ ሁኔታ ሞልቶ ነው እያለፈ ያለው። በፋብሪካው ክልል የሚኖሩ ነዋሪዎች አሉ። አሁን ወደ 10000 የሚጠጋ ነዋሪ ነው ያለው። እዛ ውስጥ ፋብሪካም አለ። አልፎ አገዳ ነው ያለው። እዚህ በአገዳው እና በፋብሪካው ሳይድ 42 ኪሎ ሜትር የሚጠጋ ጉድብ ነው ያለን። ለአዋሽ መከላከያ የጎርፍ መከላከያ በዚህ ማለት ለወርስ ስፖቶች አሉ። ዝቅ ዝቅ ያሉ ቦታዎች ላይ በማዳበሪያ አፈር ሙልተን እየተከላከልን ያለ ነው። በአሁኑ ሰዓት ግድቡ ጫፍ ላይ የደረሰበት ቦታዎች አሉ። በተለይ ደግሞ ከአዋሽ ተፋሰስ ጋር ተይዞ ባቲሞራ፣ ቀሎ፣ ቲፉ፣ መልካይዳ የሚባሉ አካባቢዎች ላይ አምራች ህብረተሰቡን ጭምር ያካተተ ሸዋና ሸዋ አለም ጤናና ወንጂ ገፈርሳንም ጭምር ረባዳማ ቦታዎች ላይ ለስጋት የሚዳርግና የሚያፈናቀል ክስተት ነው። ያንን ተያይዞ ማህበረሰቡ አሁን በከፍተኛ ሁኔታ ከመኖሪያ መንደሯቸው ተነቅለው ትንሽ ከፍታ ወዳላቸው ቦታዎች ከሚኖሩ ወዳጅነት ዝምድና ከተለያየ መልኩ ከሚኖራቸው ተደርጋ እየተጠጋ ከቦታው ተፈናቅሎ ያለ ህብረተሰቡ በጎታራ ስኳር ፋብሪካ በአሁኑ ሰዓት ያለው የጎርፍ ሁኔታ ሰብሮ ወደ ህብረተሰቡ ነገር የለም። ግን ግድቡ የተሰሩትን ዳይኮች ኦልሞስት ማክሲመም ሊሚት ላይ ደርሷል። አንዳንድ ቦታዎችም የመስበር አዝማሚያ ያሳየበት ቦታ ላይ ያው ሰራተኛ በነቂስ ወጥቶ የመገደብ ስራዎችም በማዳበሪያ የዳይኩን ሀይት የመጨመር ስራዎችን ሰርተናል። በዘንድሮው የአረንጓዴ አሻራ መርሃ ግብር ለ314,000 ዜጎች የስራ ዕድል መፍጠሩን የአካባቢ ደንና አየር ንብረት ለውጥ ኮሚሽን አስታወቀም። የኮሚሽኑ ኮሚሽነር ፕሮፌሰር ፍቃዱ በየነ እንዳሉት የአረንጓዴ ልማት የአየር ንብረት ለውጥ መዛባትን ከመከላከል በተጨማሪ ለበርካታ ዜጎች የስራ ዕድል ፈጥሮላቸዋል። ለኢዚያ ዘገባ ቤተልሔም ትጋባው። በዘንድሮ የክረምት ወቅት የ5 ቢሊዮን ችግኞች ተከላ መካሄዱ ይታወሳል። በሂደቱም የአየር ንብረት ለውጥ መዛባትን ከመከላከል በተጨማሪ ለበርካታ ወጣቶች የስራ እድል መፍጠር ተችሏል። የአካባቢ ደንና የአየር ንብረት ለውጥ ኮሚሽን ኮሚሽነር ፕሮፌሰር ፍቃዱ በየነ እንዳሉትም በዘንድሮ የአረንጓዴ አሻራ መርሃ ግብር ከ314,000 በላይ ለሚሆኑ ዜጎች የስራ እድል ተፈጥሯል። የዛፍ ዘሮች ዝርያዎች ይሰበሰባሉ። ያ የሚሰበሰበው በሰው ነው። ያን የሚሰበሰቡ ሰዎች ስራ እድል ይፈጠርላቸዋል። ዘር ይሰበሰባል። ከዛ በኋላ ዘሩ በተመረጠ ቦታ ላይ ችግኝ እንዲፈላ ይደረጋል። በችግኝ ማፍራት ስራ ላይ ሰዎች ናቸው የሚሰሩት። የስራ እድል ይፈጠርላቸዋል። አንዳንዶቹ ደግሞ በተለይ በዘንድሮ ዓመት ወጣቶች ራሳቸው ተደራጅቶ በማህበር እየተደራጁ ከመስተዳድሮች ጋር በመቀናጀት ራሳቸውም እያፈሉ ችግኝ የመሸጥ ስራዎች እየተሰሩ ነበሩና በዛ ሂደት ላይ በርካታ ዜጎች ተጠቃሚ ይሆናሉ። የተተከሉ ችግኞችን በመንከባከብ የስራ እድል የተፈጠረላቸው ወጣቶችም የስራ እድል ተጠቃሚ በመሆናቸው የተሰማቸውን ስሜት ለኢዜአ አጋርተዋል። በአሁኑ ዙር ሙሉ መንግስትም በብዛት አምርቶ ስላቀረበ የምርት እጥረትም አልገጠመም። ብዙ ምርትም ነበር፣ ጥሩ ነበር እና ሽያጩ ደግሞ ቀን በቀን እና ወራት በወራት ደግሞ እየጨመረ ነው የሚሄድ። ህዝቡም እየለመደው ነው። ይሄ አትክልት ስራ ገዢውም ደስተኛ ሆኖ ነው የሚገዛው፣ ሻጩም ደስተኛ ሆኖ ነው የሚሸጠው። ወጣቶቹ በዚህ መሰል የስራ መስክ መሰማራታቸው የተፈጥሮ ሀብት ላይ ያላቸውን ግንዛቤ እንደሚያሳድገውም ፕሮፌሰር ፍቃዱ ይናገራሉ። የዘርፉን ልማት ለማጠናከርና የወጣቶችን ተሳትፎ ለማጎልበት በቀጣይ ትኩረት የሚደረግበት መሆኑም ተጠቁሟል። በየደረጃ ያሉ አመራር በየቦታው ያሉ አመራር ለዚህ ጉዳይ ትኩረት ሰጥቶ እነዚህ ወጣቶች የመደገፍ ቦታ እንዲያገኙም ተደራጅቶ እንዲሰሩ አስፈላጊውን ግብዓት እንዲያገኙ የማድረግ ስራዎች መሰራት አለባቸው። ከተመረተ በኋላ ደግሞ ችግኙ ደግሞ ተፈላጊው ችግኝ ከገበያ ጋር የማስተሳሰር ስራ እዛ አካባቢ ያለው ይሄ ቴክኒክና የአስተባባሪው መስራት አለበት። በመጪው 2013 ዓ.ም በአረንጓዴ ልማት መርሃ ግብሩ 6 ቢሊዮን ችግኞችን ለመትከል ከወዲሁ መታቀዱም ተመላክቷል።
جمال احمد يا ميدروك انفستمنت جروب وانا اسراس فصامي لما لا ايتوبيا حزبوج انكون ل 2013 عامت بسلام ادرساتجو سراتنيوچاچن ب 35 درجيتوچ يا امرتوتن مرت لغبي اقربو 8 بليون 387 مليون بر غبي اغينتوال عالماچن لا تلك تصنو ياسادر يمتاون يزي هي كوفيد 19 ورشنين የዓለም ህዝቦች የሚቋቋሙበት አገራችን ኢትዮጵያ ደግሞ ሰላማ የሚሰፍንበት የብልጽግና የስኬት አመት እንዲሆን ለመላ ኢትዮጵያ ህዝብ እመኛለሁ። ኢትዮጵያ ወጣቶች ነው እኔ ማስተላልፈው ማለት እንደናትነቴ ወደፊት የተራመነው እርምጃ ቀጥለን እንራመድ እንጂ ወደ ኋላ አንይስ ለኢትዮጵያ ህዝብ ነው ማስተላልፈው ወተላይ ወጣት ምሁራን ለመላው ኢትዮጵያ ህዝብ አዲሱ አመት እንኳን አደረሳችሁ የሰላም የብልጽግና የልማት እንዲሆንልን አላህን እንመኛለን ታታሽ ያዲያ አበባባ ለመላ ኢትዮጵያ ህዝብ ለ2013 አዲስ አመት በሰላም አደረሰ ደንበኞቻችን የተሳለጠና ውጣውረድ ያልበዛበት ግዜና ወጪ ቆጣቢ የተሟላ አገልግሎት አሰጣጥ ስርዓት በመላ ሀገሪቱ ተደራሽነት ያለው እናም ለቃዎቻቸው ጥንቃቄ ሙሉ አስተናይ የሚሰጥ የታመነ ተቋምን ይፈልጋሉ። ለደንበኞቻችን ጥያቄ መልሳለን። መርከቦቻችን አንድ ወር የሚፈጀውን የባህር ጉዞ በግማሽ በማሳጠር ግዜ ለሚያሳስባቸው እፎይታን ፈጥሯል። ውጣውረድ ቀርቷል። በመልቲሞዳል አገልግሎት በአንድ ሰነድቃው መጋዘን ነው ይደርሳል። ከወደብ እስከ ደንበኞቻችን ደጅ ፈጣን ባቡርና በርካታ ከባድ መኪኖች ከኛ ጋር ተሰልፈዋል። ለቀልጣፋና ዘመናዊ አሰራር የሚረዱ የቴክኖሎጂ ውጤቶችን ታጥቀናል። ለደንበኞቻችን ተደራሽነት በአገራችን አማካይ ስፍራ 8 ወደብ ተርሚናሎችን አቋቁመናል። ባደረ የተረከብነውን በጥንቃቄ አጓጉዘን ካዘዙን ስፍራ እስከ መጋዘኑ ለፈጣን እድገትና ስኬቶ እጅግ በጣም አጠገቦነን ለጥረቶ እሴትን ጨምራለን። የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ወደጽ ዘን አልፋለሁ። በእንግሊዝ በኮሮና ቫይረስ ሲሰቃዩ የነበሩ የጤና ባለሙያዎችና ዜጎች ቫይረሱ ዳግም እንዳያገረሽ አስፈላጊው ጥንቃቄ ሊደረግ እንደሚገባ አሳሰቡ። ቫይረሱ በከፍተኛ ሁኔታ ተሰራጭቶ ከነበረበት ወቅት ትምህርት ሊወሰድ ይገባልም ብለዋል። የስካይ ኒውስን ዘገባ ፋስካ ያሉት አቀርባለች። ይህ በእንግሊዝ ኖርዝዊች ፓርክ የሚገኘው ሆስፒታል የድንገተኛ አደጋ ህክምናን በመስጠት ይታወቅ የነበረ ነው። ነገር ግን የኮቪድ-19 ወረርሽኝ መከሰት መልኩን እንዲቀይር አስገድዶታል። ይህ በለንደን የሚገኘው ሆስፒታል በሀገሪቱ ከፍተኛ በኮቪድ የሞቱ ሰዎች ቁጥርም የተመዘገበበት ነው። በወረርሽኙ የመጀመሪያዎቹ ሰሞኖች በሺዎች የሚቆጠሩ በቫይረሱ የተያዙ ሰዎች ወደ ሆስፒታሉ ማቅናት ሲጀምሩ በጥቂት ቀናት ውስጥም ሆስፒታሉ በታማሚዎች ሊጨናነቅ ችሏል። የሆስፒታሉ አማካሪ ዶክተር ጆን ሌዊን ሁኔታውን እንዲህ አስተውሱታል። በመጀመሪያ ወር በሁለትና ሶስት ቀናት ውስጥ ብቻ ከፍተኛ ቁጥር ያለው ታካሚ ወደ ሆስፒታሉ መምጣት ጀመረ። በቀን ውስጥም ከ80 እስከ 100 ታካሚዎችን ማስተናገድ ጀመርን። ታዲያ ይመጡ የነበሩት ታካሚዎች ህመሙ እጅግ የጠናባቸው ነበሩ። ከቀናት በኋላም ታዲያ ሆስፒታሉ ማስተናገድ ከሚችለው ቁጥር በላይ የሆነ የታካሚ መጠን መምጣት ጀመረ። በዚህም ህሙማንን የሚያስተኛበት አልጋም ጭምር እጥረት ተፈጠረ። በሆስፒታሉ የተላላፊ በሽታዎች አማካሪ ሆኑት ዶክተር ላውረንስ ጆን የሚገልጹት ሁኔታው ከአቅማችን በላይ መሆኑን ተረዳን። ከዛም ሆስፒታሉ የተዋቀረበትን መንገድ በቶሎ መቀየር እንዳለብን ተረዳን። ሆስፒታሉ በታካሚዎች ተሞልቶ ነበር።
በሆስፒታሉ የነርሶች ኃላፊ ሆነችው ትሪሲያ ሙከርጂ እንደምትለው ወደ ሆስፒታሉ በሚመጡ ከፍተኛ ቁጥር ያላቸው የኮቪድ ታማሚዎች የጤና ባለሙያዎችም ጭምር ከፍተኛ ጫና ውስጥ ገብተው እንደነበር ነው። It was something I've never seen. ከዚህ በፊት አይቼ ማላውቀው ነገር ነው። በሁሉም መንገድ እጅግ ፈታኝ ሁኔታ ነበር። ሆስፒታሉ በታካሚዎች እየተጨናነቀ ነበር። ሆስፒታሉ ማስተናገድ ከሚችለው አቅም በላይ እየሆነበት ነው የመጣው። አብደላ ቦንዶጊ ከጥቂት ሳምንታት በፊት በኮቪድ-19 ተይዘው ነው ወደዚህ ሆስፒታል የመጡት። በሞት አፋፍ ላይ የነበሩት እኚህ ታማሚ አሁን ላይ በህይወት መኖሬ ተአምር ነው ይላሉ። Actually I came here I was ወደዚህ ሆስፒታል ስመጣ እጅግ አቅም አንሶኝ ነበር። አውቀቶልኝም ነበር ማለት ይቻላል። በጣም ያስለኝ ነበር። ለመተንፈስ መቸገርና ከባድ የራስ ምታትም ነበረው። በሆስፒታሉ ነርስ የሆነው ፍራንኮ ፓውሎም በቫይረሱ ከመያዝ አላመለጠም። My symptoms is የማሳየው የበሽታው ምልክት ከቀን ወደ ቀን እየጨመረ መጣ። ከንፈሮቼ እየደረቁና እየጠቆሩ መጡ። እጅግ እየፈተነኝ ነበር። የሥራ ባልደረቦችም ጭንቀታቸው ፊታቸው ላይ ይነበብ ነበር። ሁኔታው እየባሰብኝ ሲመጣም በመተንፈሻ መሳሪያ መታገዝ ጀመርኩ። ከአምስት ሳምንታት የሰመመን ቆይታ በኋላ ፍራንኮ ከኮቪድ-19 አገግሞ ሊወጣ ችሏል። ፈጣሪ የሥራ ዩኒፎርሜን በድጋሚ እንድለብስና ሕዝቤን እንዳገለግል እድል ስለሰጠኝ አመሰግናለሁ ይላል ፍራንኮ። ሆስፒታሉ ከዚህ ሁሉ አስቸጋሪ ጊዜ ብዙ ልምድ እንዳገኘም የጤና ባለሙያዎች ይገልጻሉ። የዚህ ሆስፒታል ታሪክ ታዲያ ወረርሽኙ ዳግም ዋጋ እንዳያስከፍል ተስፋ ከሚያደርጉ ብዙ ሺህ የጤና ተቋማት አንዱ ነው። አሁን ደግሞ ለኢቲቪ 57 ወደ ተዘጋጁት ስፖርታዊ ጉዳዮች ስናመራ መወሽ ግርማ ተጠብቀናለች። እንደምን አመሸሽ? ይመስገን። እንዴት አመሸሽ? ሁሉ መልካም። መልካም አየሩ ለቀያል። አመሰግናለሁ።